በቃ እንደው ምገበ የሆነ ቪዲዮ አግኝቻለሁ፣ ዩቱብ ላይ ነው የምለቃችሁ። እስኪ እስኪ ጨምሩበት። ይህ አሁን አዲስ ነው፣ ትክክለኛ እንዲህ እንዲህ ያገላበጠው ፒፒሻ እንደ ቆሎ ስትቆላው ነበር። እንዲህ ነው ይኸውልህ፣ አየህ፣ ነካ ነካ። ይሄ ሙያ ነው፣ አየህ፣ ሙያ ነው ይሄ። ራሱ ግን ሻሻስራል፣ ምንም ሙያ የለም። ታቸው በኋላ አንድ ላይ በረሻል። አሁን ከተከሰው ይዘጋቸዋል በኋላ ቅቅል የምቀቅሏት ቶሎ የሚደርስላት አይመስለኝም። አስገቡ አስገቡ። እስኪ አሁን ጨው ስርክ አይደለም ይላል። አየ በቃ እንደዚህ እንደዚህ ገልበጥ ማለት ውሃ ተፍቶ ነው። ወይኔ ውሃ ጨምሮ ነው። በቃ ዞሮባት። ማን ውሃ የጨመረው ግን? ታዲያ እንዲጨምር ይሉሻል። በቃ አሁን ይሄ አይመጥም እኮ ቶሎ ያው ሚሚ ለልጆቹ ለብቻ ማም ትሪ ላይ እንጀራ አድርጊ እያልኩ እዚህ ላይ በልጣችሁ ጨርሳችሁ ለኛ ምን ሊደርስ? እስቲ እስቲ አጉርሰው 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 አጉርሰው። እስኪ ፍላሿን ወደዛ አድርጋት። እስኪ ተቃጠለ፣ ወደቀበት። ወይኔ ካሜራ ሳይገባ አምልጫለሁ። ለማንኛው አጉርሰው አጉርሰው። ቢላውን ግን እሸፍነ ቦታ አይደል? ግን እንዲህ ብዬ ገብቻለሁ። ራስን እያነሳ እኮ ነው እንዴ? አይ ጠፍታል፣ ጠፍታል። አሁን ማን ነው ዋና ማን ነው ዋና ሼፍ? አሁን ዋና ሼፉ ማን ነው? አሁን ለሁለት ጠብሳችሁ ለማን ነው ክሬዲቱ የሚሰጠው? እስኪ አሁን ቅቤን ጠጋ አድርግ። ቅቤ ስጨምር አሳይ። ቆይ ቅቤ ስ እሱ በአናት ላይ ቅቤ ስጨምር አሳይ፣ አሳይ። መጀመሪያ ምንድን ነው የሚጨምረው? ቅቤ ነው፣ ቅቤ ነው የሚጨምረው። ተከራከሩ በቃ። ሽንኩርት መጨረሻ ላይ ነው እኛ በሰራ ነው ቅቤ የሚመጣት ቅቤ ነው። በጣም ለጋ የሆነ ቅቤ። የት ሀገር ቅቤ ነው? አንድ ማንኪያ ጣል እናደርጋለን።
የሳር ቅቤ ነው። አይ ነገር ሸኖ ይመስላል ግን ሸኖ አይደለም። ሸኖ አይደለም። በቃ ልጨርስ ነው ያለው። በቃ እንዴ አራሽ እንዴ አዝበይ ታይ ታይ ሽንት ቤታችሁ መራሮ ባይ ስደት ነው። ሽንት ቤቱ እንደውም ስደት ነው። አንተ በነገራችን ድርሻውን ፒፒሻ በልቶ ጨርሷል። ይሄን እንድታውቁ ፒፒሻ ድርሻውን በልቶ ጨርሷል። የአንቺ የሚበስል አይመስልም። እንዳኳን ወይኔ ኮብልስቶን ነው የሚያካክለው ሽንኩርቱ። አንተ የከተብኩ ማንኛውም ሴት ነው የከተፈው። የወንድ እጅ ሴት ባይ እግዚአብሔርን ቅድታ አድርጌ ነው የምከትበው። እንደዚህ ያለ አራ አርጉ አርጉ እስከ መጨረሻው ፊኒሽንጉ ማየት አለበት። ለማንኛውም ኮንዲሽኑ ዝናቡ ማማ ሊበላ ነው። ድርሻ ፈረሰኛውን እዛ ጋር እንደዚህ ማቆም ለማን ነው? የትኛው ቤት? ለብዙ ሰው ነው አንድ ላይ እሱ አንድ ላይ አሰርፉላቸው ለላኒና ለውሽቲ አንድ ላይ ነው። በቃ እሱ ይጠመጣል። ሽንኩርቱ መጨረሻ ላይ ማን ነው የሚበላው? ይኸው ነው ቀንስ በቃ ምን ማጉረስ ነው? በእጃቸው ይብሉ እንጂ ሁሉ ምግቡ